የእጅ ሰዓታችን ከምሽቱ 6 ሰዓት ተኩል እንደሆነ ይነገራል። ከሰሞኑ በአንድ ምሽት በዚሁ ሰዓት ገድማ በአዲስ አበባ ቦሌ ጫፋ ካምፒ በኢምፔሪያል በቺቺኒያ ተዟዙረን ነበር። የተባለውን ስፍራ ከዋናው አውራ ጎዳና በአንዱ ተገንጥሎ ታገኙታላችሁ። አካባቢው ጨለማ የቀነሰበት የሰው እንቅስቃሴ የሌለበት ነበር። በዚህ ስፍራ ላይ በአይን ውስጥ የማትገባ አነስተኛ የመዝናኛ ቤት ደረስን። በቤቱም ደጃፍ ላይ ረጅም ጥቁር ሙሉ ልብስ የለበሰው በተለምዶ ጋርድ ለሚባለው እጃችንን ዘርግተን ተፈትሸን ወደ ቤቷ ዘለቀን። ቤቷ በአውሮፓ ሙዚቃ፣ በምሽት መብራቶች፣ በውጭ ሀገር እንግዶችና በሲጋራ ጢስ እንዲሁም ለአመል ያህል እራፊ ጨርቅ ጣል ባደረጉ የሀበሻ ሴቶች ተሞልቷል። ጠባቧ ቤት መሃል ላይ ከወለሉ ከፍ ብሎ በክብ ቅርጽ በተሰራ መድረክ ላይ ከቤቱ ጣሪያ አንስቶ ወለሉ ላይ የወረደ የተተከለ የብረት ዘንግ ትመለከታላችሁ። የቤቱ እንግዶችም ክቧን መድረክ ከበው መጠጥ በአንድ እጃቸው ጨብጠው በሌላኛው ደግሞ ሸንቃጣ የሀበሻ ሴቶችን ሻጥ አድርገው ከዘንጉ ላይም ያለምንም ጨርቅ መለመሏን የምትደንሰውን ሴት ወይም ስትሪፐር ይመለከታሉ። በዘንጉ ላይ ቃኗን ልዩ ትዕይንት ለምታሳያቸው ሴት ተመልካቹ የተወረወሩት ባለመቶ ብር ኖቶች እንደ ቄጤማ መድረኩን ሞልተውታል። ከመድረኳም በስተግራ የቤቱ ጓዳ ወይም ቪአይፒ የሚባለውን ምስጢራቸውንም ሸሸግ ለማድረግ ለሚሞክሩ የተመቻቸ ክፍል ተመለከትን። እኛም ይህንኑና ሌላውን ጉድ እየታዘብን ወደ ቪአይፒ ክፍሏ ዘለቅን። በዚች ክፍል የተመቻቸ መቀመጫ ይዘን አረፍ እንዳለን አንድ ወንድ አስተናጋጅ እኛ ጋር መጣ። በቦታውም ካለሙሉ ጠርሙስ የአልኮል መጠጦች ውጪ ማረፍና መዝናናት እንደማይችል ነግሮን ተሰወረ። የእኛን ትዕዛዝም ጠይቆ የነገርነውን በውድ ዋጋ የከፈልንበትን መጠጥ ከፊት ለፊታችን አኖረልን። የሚስጥር ክፍሏ እኛ ከተሰየምንበት ፎቶ ውጪ በሌሎች ምቹ መንፈላሰሻዎች ጢም ብላለች። ከፊት ለፊታችን በጎንም ሆነ አይናችን ማየት በሚችለው ሁሉ የእኛን ያልሆነውን ባህል በድፍረትና በአደባባይ ሳደርጉት ተመልክተናል። በየተወሰኑ ደቂቃዎችም በመጠጥ ከናወዙት ወንዶች የተጨማደዱ የመቶ ብር ኖቶች ወደ ሴቶቹ መዳፍ ይገባሉ። አንድ ረጅም ጠይም የሀበሻ መልክ ያላት አብዛኛው ሰውነቷም የተጋለጠች ሴት በፈገግታና በቂንጠኛ አረማመድ እኛ ዘንድ መጣች። ሰላምታ ሰጥታ ከምንጠጣው እንድንጋብዛትም ጠይቃ ተቀላቀለች። ከመጠጡ እየተጎነጨች እንድታጫውተን ነገርናት። ሰዓቱ ከሌሊቱ 7:30 እንደሆነ ተመለከትን። ልጅቱም ከወሰደችው መጠጥ ተገፋፍታ ከኛ በብልሃት ለሚነሱት ጥያቄዎች ካላንዳች ፍርሃትና መጠራጠር ትነግረን ጀመረች። አሶስት አመቴ ነው ያለችን አዲስ አበባ ከመጣች 5 አመት የሞላት ልጅት የከፍተኛ ትምህርቷን ብትማርም ራሷን የራቁት ቤት ደናሽነት ስራ ውስጥ ስላገኘችው ከልቤ የፈቀድኩት አይደለም ትላለች። የራቁት ስራውን ከጀመርኩት 4 አመት ሆነኝ ያለችን የሀበሻ ሴት በዚህ ጊዜ ውስጥም ጥቂት የነበሩት የራቁት ቤት መዝናኛዎች እንደበዙ ትናገራለች። በእነዚህ ስፍራዎችም ከመንግስት ሹመኞች አንስቶ ህዝብ የሚያውቃቸው አርቲስቶች፣ ታላላቅ ባለጸጋዎች መኖሪያቸውን አዲስ አበባ ያደረጉ የውጭ ሀገር ዜጎችንም ጭምር እንዳዝናናች ነግራናለች። የቀጠራት ድርጅትም ማምሻውን የራሱ ለሚያደርጋት ከቤቱም ይዟት ለሚወጣው ወንድ ሰበብ 1000 ብር ይቀበላታል። ልጅት ስራውን ልትዘልቅበት እንደማትፈልግ እና እንደማትወደው ትናገራለች። በራቁት ቤት እርቃኗን አጋልጣ ያገኘችው ገንዘብ ስር የለውም አይበቃኝም ትላለች። የራቁት ቤት ደናሿ ብዙ አጫውታናለች። ለመሆኑ የኛ ያልሆነው ባህል ምን ያሳጣናል? አቶ ደረጀ ወዳጆ የማህበረሰብ ሳይንስ ባለሙያና የፍልስፍና መምህር ናቸው። ወጻል ልጅ ሊሆን ይችላል። አይምሮ በሽተኛ ቢሆን ተጠያቂ አታደርገውም። ግን እንደምታውቀው እንደዚህ ኖርማሊ ልብስ አውልቆ መጨፈር ወይንም በራቁት ቤት ጭፈራ የምትለው ብዙውን ጊዜ የሚያሳየ ምንድን ነው? የሰው ልጅ ለራሱ ያለው ቫሊ ሲወድቅ ነው። ከራሱ ከሞራል ልዕልና ወደቀ ማለት ነው። ይሄ የኢትዮጵያ ካልቸር ነው አይደለም? ከሆነ ቦታ ተጭኖ የመጣብን ነው። እንግዲህ እንደ እድገት ብለህ የምታስብ ከሆነ በጣም የሚያስቀው እሱ ነው። አንድ መሆኑ አይደለም፣ ዛሬ ሁለት መሆኑ አይደለም። ይሄ ነገር ዛሬ ተጀመረ፣ ምንም አይነት የህግ እንትን ሳይኖረው የቁጥር ጉዳይ አይመስለኝም እኔ። ይሄ የቫሊዩ ጉዳይ ነው። ይሄ ነገር ፈጽሞ ኢትዮጵያ ውስጥ መደረግ አለበት ብ ያላም አንድ ሰው ከሞራል ልዕልናው ሲወድ የሚዳረገው ይህንን ነው። ሌላ ነገር ሊሆን አይችልም። አንደኛ እንደዛ ሰው የሚሄደው ወደዛ የሚሄደው ሰውዬ ምንድነው አልኮል የደነዘዘ፣ ምክንያቱም ከራሱ መደበቅ። የፌዴራል ጠቅላይ አቃቤ ክስ ምን ይላል? አቶ ተመስገን
የኢትዮጵያ ማህበራዊ እሴትና ሞራላዊ እሴት ከምዕራባውያን በእጅጉ የተለየ ነው። የእኛ ማህበረሰብ ይሄ ድርጊት ጸያፍ ነው ብሎ የሚያስባቸው ድርጊቶች በሌሎች ሀገሮች ላይ ህጋዊ ድርጊት ሊሆን ይችላል። አሁን የጠቀስነው ለእኛ ማህበረሰብ ጸያፍ ስለመሆኑ የሚያጠያይቅ አይደለም። እርቃንን በህዝብ ፊት መቅረብ በወንጀል የሚያስጠይቅ ነው። በአዲስ አበባ መስተዳደር ስር የሚወጡ መመሪያዎችና ደንቦች ይህንን ህግ የመከታተልም የማስፈጸምም ምናልባት ትኩረትን ነው የሚፈልገው እንጂ አቅቶታል የሚል እምነት የለኝም። እኛም ይህን የገባንበትን የራቆት ቤት ውስጥ ምስጢር ነገርናችሁ እንጂ በአዲስ አበባ ገርጂ፣ ቦሌ፣ በ22 ቺቺኒያና ሌሎችም ስፍራዎች እንደ አሸን እየፈሉ መምጣታቸውን አውቀናል። ከባህልና ከህግ ያፈነገጡ የንግድ ስራዎች በከተማዋ ያለ ሀይባይና ከልካይ እንደበዙ አውቀው ኃላፊነት የተሰጣቸው መስሪያ ቤቶችም እንዲህ ያለው ጉድ እዚህ ቦታና በዚህ የቤት ቁጥር ይገኛሉ ተብሎ እስከሚነገራቸው ድረስ ለምን ይጠብቃሉ? ተነግሯቸውም ሰምተውስ አውቀውስ ከሆነ እርምጃ ያልወሰዱበት ምክንያት ቢጣራ፣ የከተማው መስተዳድርም የከፋ ጉዳት ሳይመጣ ነገሩን ቢያጤነው መልካም መሆኑን እናምናለን።